በአፋር ክልል ለኮቪድ-19 የሚደረገውን የምርመራ ሂደት ማሳደግ እንደሚገባ በክልሉ የዱቢት ሪፈራል ሆስፒታል የጤና ባለሙያዎች ገለጹ። የኮቪድ-19 ምርመራ አገልግሎትን ለማስፋት በ8 የጤና ተቋማት የምርመራ መሳሪያዎችን ወደ ስራ ማስገባቱን የክልሉ የህብረተሰብ ጤና ኢንስቲትዩት አስታውቋል። በቴሌማ ሻግሬ ዝርዝሩን አዘጋጅቷለች። በአፋር ክልል እስካሁን 58585 ለሚሆኑ ሰዎች ምርመራ ተደርጎ 2669 የሚሆኑት የኮሮና ቫይረስ ሲገኝባቸው 2559 የሚሆኑት ደግሞ ማገገማቸውን መረጃዎች ያመለክታሉ። ከዚህ በተጨማሪም በክልሉ የሟቾች ቁጥር 6 ሲሆን ሳይመረመሩና በሽታው ሳይታወቅ የሚሞቱ ሰዎች በመኖራቸው የሟቾች ቁጥር ከዚህም ሊልቅ እንደሚችል የአፋር ህብረተሰብ ጤናና ምርመራ ኢንስቲትዩት ምክትል ዳይሬክተር የሆኑት አቶ አህመድ አህመድ ይናገራሉ። በአገር አቀፍ ደረጃ ወረርሽኙ የተከሰተ ሰሞን በክልሉ በድንበር አካባቢ የሚገቡ መንገደኞችንና የከባድ መኪና ሹፌሮችን በለይቶ ማቆያ በማስገባትና በመመርመር በኩል የተሰራው ስራ የወረርሽኙ ስርጭት እንዲቀንስ ትልቅ አስተዋጽኦ ማድረጉንም አቶ አህመድ አንስተዋል። በአሁኑ ወቅትም በክልሉ በቀን 403 የኮሮና ቫይረስ ምርመራዎች እንዲደረጉ አቅጣጫ መቀመጡን በማንሳት የቤት ለቤት ምርመራ አገልግሎትን ከማስፋት አንጻር ግን ክፍተቶች መኖራቸውንም አቶ አህመድ አንስተዋል። ቤት ለቤት የምርመራ አገልግሎቱን ከማስፋት አንጻርም ክፍተቶች ስላሉ ውስንነት ከሪሶርስም ከሎጂስቲክም ከተለያዩ ግን ጤና ተቋም ላይ መጥተው ይህንን የበሽታ ምልክት የሚያሟሉ የማህበረሰብ ክፍሎችን ሚስ ላለማድረግ ተቋማቶች ያው ሊደርሺፕ እንጌጅ እንዲያደርጉ የሆስፒታል ኃላፊዎች፣ የጤና ጣቢያ ኃላፊዎች፣ የጤና ባለሙያዎች ይህን ስራ እንዲገመግሙና እንዲወያዩበት ከማድረግ አንጻር እለት ተእለት እየተነጋገርን ነው ማለት ነው ያለ። እንደኛ በቀን 160 ቴስት ነው አርዲቲ ላይ ፒሲአር ማሽን ላይ 243 403 ቴስት በቀን እንድናደርግ ነው እንደኛ ክልል ማለት ነውና፣ ስለዚህ ይሄንንም ጥሩ ነው ያልንበት ምክንያት በደረጃ ባይቀመጥም በሀገር ደረጃ ካሉት ክልሎች የምርመራ አገልግሎታችን ከአዲስ አበባ ቀጥሎ የተሻለ የኛ ክልል መሆኑ እኛም መረጃው አለን የምናውቀው ነው። ስለዚህ በቴስቲንግ ላይ ያለን ንካሪ እጅግ በጣም ጥሩ መሆኑን ነው ራሳችን እንገመግመው። በአፋር ክልል ለኮቪድ-19 የሚደረገው ምርመራ በቂ አለመሆኑን የሚገልጹት ደግሞ በክልሉ የዱቢት ሪፈራል ሆስፒታል የጤና ባለሙያዎች ናቸው። በአሁን ሰዓት ያለው የምርመራ አቅም ያን ያህል አጥጋቢ ነው ብዬ አላስብም። አሁን በሪጅናል ደረጃ ነበር እኛ በፊት ዛሬ 10 ወር አካባቢ ላይ በሪጅናል ደረጃ ምርመራ አቅሙ በጣም አሪፍ ጥሩ እንደነበረ እናቅ ነበር። አሁን ላይ ግን ኢቭን በጣም ክሪቲካል የሆኑ ሰዎች ወይ በጽኑ የታመሙ ሰዎችን ይመስለኛል ምርመራ የሚካሄደው እንጂ የተወሰነ ምልክቶች የሚያሳዩትን ወይ ደግሞ ታርጌት የተባሉት እንትኖች ግሩፖቹ የሚመረመሩ አይመስለኝም። እንደ ጤና ተቋም ይሄ ሆስፒታል ኢቭን የኮቪድ ሰስፔክትድ ተጠርጣሪ ታካሚዎች እያሉን እንኳ ራሱ ምርመራ አድርጉልን በምንልበት ጊዜ የተለያዩ ምክንያቶች ይመጡ ነው አምቡላንስ አለመኖር የተዘጋጀ ሰው ኃይል አለመኖርና እነሱ ጋፖች ነበሩ። ከረንትሊ እንኳን አሁን እንትን ያላችሁ ነገሮች አርዲቲ የሚባለውን በአፋጣኝ ምርመራ እንትኖችን ወደዚህ ላብራቶሪ አምጥተው ምርመራው በዛ ልክ ነው ያለው። ከዚህ በተጨማሪም በክልሉ አንድ መመርመሪያ ማሽን ብቻ እንደነበር የሚገልጹት አቶ አህመዱ የምርመራ አገልግሎትን ለማስፋት በ8 የጤና ተቋማት የመመርመሪያ መሳሪያዎችን ወደ ስራ ማስገባታቸውንም ጠቁመዋል። ቴስት የምንሰራበት ማሽን የምርመራ ማሽን ስለነበረን ከየቦታ ናሙናዎችን የማጓጓዝና የመስራት ስራ ትንሽ ቻለንጅ ነበር ነው። አሁን ግን በጣም ከፍተኛ ቁጥር ያለው ህዝብ መዛበት ለበሽታው ተጋላጭ ሆናሉ ብለን ያሰብናቸውና ከዚህ ከሰመራ ራቅ ባሉ ቦታዎች ላይ እዛው በጤና ተቋማታቸው ውስጥ በቀላሉ መርምረው በ30 ደቂቃ ውስጥ ውጤቱን ለማህበረሰቡ የሚነግሩበትን አሰራር ስርዓት እንደ ሀገር ተዘርግቷል ማለት ነው። አንቲጂን ቴስቶች ምርመራዎች ወደ ፋሲሊቲ መውረድ አለበት ብሎ ጤና ጥበቃ ሚኒስቴር ከኛ ጋር በመነጋገር 8 ከዚህ ከሰመራ አካባቢ በጣም ይራቁ የድንበር አካባቢዎች ላይ በቀላሉ በክልሉ ባሉት ላብራቶሪ ባለሙያዎች ስልጠና ተሰጥቷቸው ይሄንን የማሽኑን ስራ ወክሎ መስራት የሚችል ተንቀሳቃሽ ምርመራ አርዲቲ ኪት አንቲጂን ቴስቶች በ8 ቦታዎች እንዲጀመር የማድረግ ስራዎች ተሰርተዋል ማለት ነው። ስለዚህ አሁን ምርመራው በጣም እየሰፋ ነው ማለት ነውና፣ ስለዚህ ተጨማሪ ደግሞ በሌላ ቴስት ዲቫይስ 15 የሆኑ ፋሲሊቲዎች ደግሞ በቅርብ ወደ ምርመራ አገልግሎት ይገባሉ ብለን ነው ማለት። ከዚህ በተጨማሪም በማህበረሰቡ ዘንድ የሚስተዋለው መዘናጋት ለማስቀረት የሚመለከታቸው አካላት በሙሉ በትኩረት ሊሰሩ እንደሚገባም ተጠቁሟል። በሌላ በኩል በክልሉ እስካሁን በተለያዩ የጤና ተቋማት ለሚገኙ 64% የሚሆኑት የጤና ባለሙያዎች የኮቪድ-19 ክትባትን መውሰዳቸውም ተመላክቷል።